ባይዘዌ ኢትዮጵያ ውስጥ ያለው አግሮ ኢኮሎጂ ሁሉም አይነት አለ አግሮ ኢኮሎጂውን መሰረት ያደረገ አይነት አመራር ለመስጠት ከማዕከል እኛ እንሞክራለን ነገር ግን ሪአክሽኑ ማንም ሰው እንደሚያየው አንድ አይነት አይደለም ለምሳሌ አንዳንድ ቦታ የመሰረተ ልማት በበቂው ያለመኖር ወደ ምርቱም ለመሄድ እና ምርቱንም ለመሰብሰብ ትቸገራለ የኤክስፐርቲዙ አረዳድ አሁን በተለይ ሰፋፊ ቦታዎች ያሉት የኢትዮጵያን ትራዲሽን ካየን 60 በመቶ የሚሆነው መሬት ላይ አርባ በመቶ የሚሆን በታች ሰው ነው ያለው ሃይላንደሩ ደግሞ አርባ በመቶ የሚሆነው መሬት ላይ ከ60 በመቶ በላይ ሰው ነው ያለው አሁን ሃይላንደሩ እና ሚድላንዱ ላይ ብዙ ስራዎች ተሰርተዋል እስካሁን ድረስ ግን ወደ ሎላንዱ ስንሄድ ውሃ አለ መሬት አለ ስራው ግን በዛ ልክ አደለም የተሰራው ስለዚህ በዛ ልክ ኤክስፒሪንሱም የለም አንድ ይሄ ነው ሁለተኛ ደግሞ የክልሎች ነባራዊ ሁኔታ ቻሌንጃቸውም ይለያያል ከህብረተሰቡ አረዳድ ብቻ ሳይሆን ቻሌንጃቸው ይለያያል ኢንፍራስትራክቸሩም ይለያያል ስለዚህ አሁን ያደረግነው ሀገራዊ ፕሮግራሙ እንዳለ ሆኖ ክልሎች በራሳቸው ሁኔታ ካስኬድ ማድረግ አለባቸው መጀመሪያ ያደረግ ነው እነ አስሩ ሀገራዊ ፕሮግራም ውስጥ የት ነው የሩዝ ፖቴንሻል ያለው ማፓረግን አሁን ኢትዮጵያ ውስጥ እየተለመደ ያለ አንዱ በጣም ፖቴንሻል ያለው ምግብ ሩዝ ነው ከዚህ አንጻር ኢምፖርት የሚሆነው ለየን ጋፑን ካየን በኋላ ወደ ኢምፕሊሜንቴሽን ለመግባት መጀመሪያ ላይ ስንዴ ላይ በደንብ ተይዘናል ምንም ድና የሚደረግ ነገር አይደለም ከዛ የስንዴው ፈርስ ይይዝልን ሩዝ ላይ መተናል አሁን ሩዝ ላይ ኢን ሶያቢን ላይ ሌሎቹም እንደዚህ የቅባት እህል የሆኑና ለዘይፍም ኢቨን ኮንትሪቢዩት የሚያደረጉት ላይ ትኩረት አድርገን እየሰራ ያለ ነው በእኔ እምነት ቤተ እምነትም ቢሆን ለምእመናኑ እኩል ነው የሚናገሩት ነገር ግን ቶሎ እኩል ተቀብለው ነው እንደ የሚከተሉት አሁን ክልሎቹ ላይ ያለ ዲስፓሪቲ በአረዳድም ይሁን በተለያየ ምክንያት ያ ነው እንጂ ኢንቴንሽናሊ አንዱ ላይ ፎከስ የማድረግ ሌላውን እንትን የማድረግ ነገር ከማዕከል የለም እኛ ያንን አናደርግም የባይዞ እኛ የምናደረገው ባይ እንደላድ ፖሊሲ ፍሬምወርኩን እና ሰፖርት ነው መሬቱ ያለው እዛታች ነው ስራውም ያለው እዛታች ነው ኤክስፐርቱም ማብቃት ነው ሶስት ነገሮች ኦነርሺፕ ግን ይለያያል ሊደርሺፕ ኦነርሺፕ ይለያያል የፋይናንስ አቅርቦት ይለያያል የኤክስፐርቲዙ ይለያያል እነህ ነገሮች ዲስፓሪቲ እስከተወሰነ ጊዜ ድረስ እየተፈጠረ መሄዱ አይቀርም ዋናው ነገር ክፍተቱን እያጠበቡ ታርጌት አድርጎ መስራት ይመስለኛል ያንን እየሰራን ነው አምሹር ከተወሰነ ጊዜ በኋላ የማመጣጠን ነገር ይመጣል እኛ ግን ሴንትራሊ ሁሉንም ኢኳሊ ለመርዳት ጥረት ነው።